በቅርቡ ህይወቱ ላለፈው የዋሽንግተን ንጉስ ዮሐንስ አፈወርቅ መታሰቢያነት የተሰናዳ የሙዚቃ ዝግጅት በጣሊያን የባህል ማዕከል ተካሂዷል። እንደ አውሮፓውያን አቆጣጠር በ2011 በጣሊያን ቦሎኛ በተመሰረተው ፋውዳ የሙዚቃ ቡድን መሪነት የተሰናዳው የሙዚቃ ዝግጅቱ የሀገራችን ባህላዊ የሙዚቃ መሳሪያ ከሆኑት ዋሽንትና ማሲንቆ ጋር ተዋህዶ የቀረበበት ነበር። ከሞሮኮ ባህላዊ ሙዚቃ መነሻቸውን እንዳደረጉ የሚናገሩት አራቱ የፋውዳ የሙዚቃ ቡድን አባላት ይህን ባህላዊ አጨዋወት ከዘመናዊው ኤሌክትሮና ኮንቴምፖራሪ ጃዝ ጋር በማቆራኘት የሰሩትን ሮርቱ ኤሶራ የተሰኘውን አልበማቸውን በተለያዩ የዓለም ክፍሎች በመንቀሳቀስ እያስተዋወቁም ይገኛሉ። ሁለት መታወቂያ የሚል ስያሜ የተሰጠው ፊልም በብሔራዊ ቲያትር ለምርቃት በቅቷል። ሰርቶ ለማጠናቀቅ ከሁለት ዓመታት በላይ እንደፈጀ የተነገረለት ይሄ ፊልም መቼቱን በአዲስ አበባና በካናዳ ያደረገ ነው። ህገወጥ የህፃናት ዝውውር ላይ አትኩሮቱን ያደረገው ፊልሙ እንግዳ ሰው ሀብቴ፣ አለማየሁ በላይንና መታሰቢያ ታደሰን ጨምሮ ሌሎች ከ110 በላይ ተዋንያን ተሳትፎበታል። ፊልሙ ካነሳው ጭብጥ አኳያ በተመልካቾች ዘንድ መወያያ ሊሆኑ የሚችሉ ነጥቦችን እንዳካተተም የፊልሙ ደራሲ ነግሮናል። በዓለም አቀፍ ጉዲፈቻ ዙሪያ ያሉ ሲጀመር ከድህነት አንስቶ ሰዎች ልጆቻቸውን ወደ ውጭ ለመላክ ከሚያስገድዳቸው ፋክተር አንስቶ ከፖሊሲ አንጻር በተለያዩ ሌየሮች በአዶፕሽን ፕሮሰስ ላይ ያሉ ጉዳዮችን በጠቅላላ የሚታይበት ታሪክ ነው። በግለሰቦች ህይወት ሂደት ውስጥ ማለት ነው እና በዚህ ዙሪያ ላይ ዳያሎግ የሚፈጥር ለዲስከሽንም ወደፊት የሚጋብዝ አካሄዳለሁ ብዬ አስባለሁ። ፊልሙ አዲስ አበባ ውስጥ በሚገኙ በሁሉም ሲኒማ ቤቶች ውስጥ ለእይታ ከበቃ በኋላ በቀጣይም በካናዳና በሰሜን አሜሪካ ለእይታ ይበቃል ተብሏል።